ልጅ ሳለው እንደ ልጅ አስብ ነበር አጋንንትን አውጡ ነው እንጂ አጋንንት ኢንፎርሜሽን ይስጣችሁ እኛ የእግዚአብሔር ልጆች የሆኑ ሁሉ አልፎ አልፎ ከጋንን ይሰማሉ አይልም የእግዚአብሔር ልጆች የሆኑ ሁሉ ሁልጊዜ ከማን ይሰማሉ ከማን ከእግዚአብሔር መንፈስ ይሰማሉ የሚመራን የእግዚአብሔር መንፈስ ነው ዲያብሎስ አይታመንማ በብዙ ውሸት መካከል የተቀላቀለች እውነት ብትገኝበትም እንኳን ያሰታባት ኢየሱስ ቢ ዋንስ ትዋይስ ስንት ናችሁ ምናም ብሎ የጠየቀው ሌጊዮንን አሉ አወጣው ከዛ በኋላ እንዲያውም ኢንፎርሜሽን እንኳን ሲናገሩ ዝም ያሰኛቸው ነበር ሐዋርያቱ ዋጋንንትን ያወጡ ነበር እንደ ክሬደብል ዶክትሪን መውሰድ በምንም አይነት እንዴት ሊሆን ይችላል እኛ ኢንፎርሜሽን ያጠረን ሰዎች ሆነን እንዲ ኦሬዲ ኢንፎርሜሽን ካጠረን ሌላ ይንገረን እኛ ኮ ኤርሚያክል በ66 መጽሐፍ ያለ ኢንፎርሜሽን ምናምሪ በመንፈስ ቅዱስ በህልምና በራይ እግዚአብሔር እየተናገረ ቅድም በራይ የመቄዶንያ ሰው ሲጠራው ያየ ሰውዬ ከዚህ ሴትዮ ኢንፎርሜሽን ይውሰድ እና የፌስቡክ ኃላፊ ያርጋል ማለት ኦሬዲ ከእግዚአብሔር ጥም ብለው የሚሰሙ ሰው አለመርካታችን አመርካታችን እኮ ነው ብለው ከእግዚአብሔር ይሰማሉ ልንሄድ ነበር ከለከለን ኢላህ መንፈስ ቅዱስ ከዛ በኋላ ወደ እንትን ደግሞ ልንሄድ ነበር አትሄዱ አለን ልንናገር ነበር አትናገሩም አለን። የት እንሄድ ስንለው መቄዶንያን አሳየን የሚል ሰውዬ ከዚህ ሴትዮ እንደት እንዴት ይሰማል ጥግብ ያለ ሰው እኮ ጥግብ ያለ ሰው ነው እግዚአብሔር በመገለጥ ጥግብ ያርጋችሁ ሌ ምን ምንላ እና አሁን በቃ የአገር ደስትን የሚያወራው አጋንንቱ ነው የንትንንትን የሚታ ኢንተርቪ የሚደረገውሲሲል ነው ከወንጌል ወደኋላ የሚጎትተን ነው ወንሞች ናቶች ይህንን ሁሉ ስህተት የሰራን ሰዎች ነን አሁን እናገለግላችሁ እና ለተወሰነ ጊዜ ሳንፈልግም ስህተት መስራታችሁ አይቀርም ሳታስቡት ስሩ ዶክትሪን እንዳይሆን ግን ያስፈራል አያሌ ቀኔንን ስታደርግ ተቸገረ ይላል ጳውሎስ አንድ ቀን ዞር ብሎ መንፈሱን ለካ መንፈስ ነው እውነት የሚመስል ነገር የሚያወራው ምንም ባይነገርላችሁ ይሻላል ዲያብሎስ እውነት የሚመስል ከሚናገርላችሁ ከእርሷ እንድትወጣ በኢየሱስ ክርስቶስም አዛለዋት በዚያም ሰዓት ወጣ ይል ነፃ የወጣችሁ ከሊዲያ ቀጥላ በፊልጵስስ ከተማ ነፃ የወጣችሁ ስማልባዋ ገረድ ነች አልባባ በዲያብሎስም የተጨቆነች ከዚህ የተነሳ የምትበዘበዝ ኢየሱስ ነጻ እውጪው ኢየሱስ ለተበዘበዙ የሚደርስ ኢየሱስ የደረሰላት ለዚህ ሴት እኔ ኢየሱስን ተከታይ እንደሆነች አልጠራጥረው ለምን ቁጥር9 አላ ቁጥር 9 አላ ጌቶቿ አስተሪዎቿ ግራገባቸው ለምን የትርፋቸው ተስፋ እንደወጣ ባዩ ጊዜ የትርፍ ተስፋ ዲያብሎስ ነበር ተስፋ ነው መንቀሮ የወጣው ጳውሎስ የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስ እና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው ስለዚህ ትርፍ ማስገኘቷ አቆመ ማለት ነው ፋብሪካነቷን አቆመው ኢየሱ ስፒሪቱ ወጣ ለቀቃት ምን አይነት ወንጌል ነው ወንጌል ስም ያላት ሀብት ያላት የምትመስለዋም የምትመጣበት ስም የለሽ የምትበዘበስ ኦፕረስድ ዋን የምትመጣበት ነው ወንጌል ከዛ በኋላ ሶስተኛው ሄዳ ነው እናንተ ራሳችሁ እዩት ታሪኩ ረጅም ነው ቁጥር 19 ጀምሮ እስከ መጨረሻው እስከ ቁጥር 40 ድረስ ወህኒ ጠባቂው የሮማ ወህኒ ጠባቂውና ቤተሰቡ ነው በዚህ ቸትዮ ምክንያት ወህኒ ገቡ እንደምታውቁት ጳውሎስና ሲላስ ጳውሎስና ሲላስ ቤት ምን ይሄ ነው መዝሙር ሲ አስፈታቸው ማለት ሲያስፈታቸው ሰውየው ተደናግቶ ሰንሰለታቸው ያህል ስለየስ መሰከሩለት ስልጣን ያለው ነው በአብዛኛው የወህኒ ኃላፊዎች ሪታየርድ ወታደሮች ናቸው ፖዚሽን የነበራቸው ባለስልጣን ስልጣን ያለው ሀብት ያላት ምንም የሌላት ስልጣን ያለው ነው የደረደረው ክርስቲያን ስለሆንኩ በጣም ደስ ይለኛል ክላስ ስለሌለው የእነንተና ክላስ ስላልሆነ የሊዲያ ነው የነጋዴዋ የሐር ነጋዴዋ የስማ ልባዋ ተበዝባዥ ገረድ ነው ኢየሱስ ደግሞስ ደግሞ የሀያል ነኝ የሚለው የአሳሪው ነው ደግሞ የባለስልጣን ነው ፊልጵስዩስ ላይ እነኚህ ቴሪቶሪስ ነው የተመቱት ምን ማለት ነው የምንማረው ትምህርት ወንጌል የሚያስተርፈው ቴሪቶሪ የለም ፕላስ ዩኒፋይንግ ፋክተር አለው ወንጌል እነኝን ሁሉ ቁጭ የሚያረግ ነው እነኝን ሁሉ የሚለውጥ ነው ይሄ ሰው ከነቤተሰቡ እንዲጠመቅ ያደረገው የወንጌል ኃይል ነው እግዚአብሔር የቤተ ክርስቲያንን ክብርና ስዕል ይመልስልን አታውቁ ከሆነ እንዳላበላሻችሁ ፈራለሁ ግን ቀጥሎን እንመጣበታለን ምራፍ 17 ደግሞ ስትዙ የኢንቴሌክቹዋልስ ነው የፈላስፎች ፈላስፎች አሉ ጠንቋ የተበዝባጅ ገረድ አለች ሀረነጋሪ ያለች እቤቴ አኮሞዴት ላርጋችሁ ብላም መትለምን አኮሞዴትድ አልሆኑም እንጂ እኔ ቦን ገብቼ ቁጭ ብዬ ነበር ለነብዩ ሰራች እያልኩ የብሉ ኪዳን እየጠቀስኩ ሊዲያን ባገኛት ስፍራ ባዘጋጀች ጊዜ ለነብዩ ለእግዚአብሔር ሰው እግዚአብሔር ባረከ እያልኩ ኖር ነ ውሎስ ምንም የሚያስቀሩ የለም ሰውየ ስክስ እቤቴ ላስተናግዳችሁ የምትል ሴትየዋለች ስም አልባዋ ኦፕረስድ ሴትየዋለች ስልጣን ያለው የወህኒ ጠባቂ አለ አስራ ሰባት ላይ ስንሄድ ፈላስፎች አሉ ሰርቴን ክላስ አደለም ክርስትና ዩኒፋይንግ ነው የማይደርሰው የለም የማያስቀምጠው የለም እግዚአብሔር ይህን ስዕል ይመልስልን ማለት አልችል አሁን እናንተ አሁን ስታድጉ ማለት ነው አገልጋይ ስትሆኑ ቸርች መሪዎች መሆናችሁ ስለማይቀር ትልቅ ትልቅ አሳ ፈላጊዎች እንዳትሆኑ እኔን እግዚአብሔር የጠራኝ ለቢግ ፊሽ ነው ምናም ይላል አሁን ያሉ አገልጋች ስሞል ስሞል ፒስ እናንተና ቸርች ይድረሱ በስም ይጠሩናል የእኛን ቸርቾች ከፈለጉ ቢግ ፊሽ ማለት ሊዲያ ማለት ሆስት ልታረግህ የምትችል ሴትዮ ምትድናለች ምናልባት ጠንቋያን ሴትዮ ሆስት ነው የሚያረጓት ደቀ መዛሙርት ሆስት ልታደረግ የምትችላለች ሆስት የምታረጋት አለች ስልጣን ያለው አለ ስልጣን የሌለው አለ ወንጌል ለሁሉ ነው ኦፈረስ የሆነውን ሁሉ የሚሰበስብ ነው ኢየሱስ የሁሉ አገልጋይ ነው ክላስ የለው ኢየሱስ ዳዘና ኢየሱስ በጣም በአዲስ ክዳን እንደው በጣም ኮንትራዲክት የሚያደርገ ነበር ንጉስ ነኝ እያለ ክላስ የለውም ንጉስ ነኝ ይያለ አምላክ ነኝ የኢየሱስ እንዲያውም ትልቁ ሀሜት የሀጢአተኞች ወዳጅ እየተባለ ያ ወዳጅ ነው ከሰቃሮች ጋራ ከሚበሉ ሶሳይቲ ሪጀክት ካረጋቸው የተናቁ ጋር ታገኘዋል ህይወትን ለዋጭ የሆነ ኢየሱስ ክላስ መርጦ ስምሆን ቤት ቁጭ ብሎ የሚያገለግላት ግን ሌላ ሴት ናት ፈሪሳዊ ቤት ቁጭ ብሎ ባለጠጋ ቤት ቁጭ ብሎ የሚያገለግላት ሌላ ሴት ናት ክርስትና ይሄ ነው ስዕሉ ሶሻል ክላስ የመደብ የተማረ ያልተማረ የሀብታም የደሀ የለውም ኢየሱስ በነገራችን ላይ ሁላችንን ከሰማይ ሳይሆን በድህነት ስለሚያውቀን ማለት ምን አሁን ምን ብልጥግና አለ እሱን ኢምፕረስ አሁን እግዚአብሔር በምእመን ኢምፕረስ የሚሆን ይመስላቸኋል ዋው ዩ ካር ብሎ አንድ ዘመነኛ የወንጌል ሰባኪ አሜሪካዊ ያው ባለጠጋ ነው እሱ ሀብታም ነው በጣም ቢቢሲ ላይ ምናምን ነበረ ዜናውት ምናልባት ሰምታችሁ ይሆናል። እና አውሮፕላኖች አሉት የግሉ እና በኋላ ያው እንግዲህ እንደዚህ አይነት መንገድ ከጀመራችሁት ማለቂያ የለውም አንድ ጀምሯት እንጂ ከጀመራችሁት ማብቂያ የለው ይቺ ምን አላት ማለት ትጀምራለህ እየቀጠልክ አሁን መኪና ቢኖረኝ ሌላ አልፈልግም ያልከው ሲኖርህ እቺ ምን ምን ተስፋቸው በእግዚአብሔር ካላረጉ ሰዎችና በኢየሱስ ጢም ካላሉ በኢየሱስ ባለጠጋ ካልሆንክ ምንም ነገር ባለጠጋ ያደረገ ስ ዋይ የብልጥግና ምና ባሉ ነገሮች አሁን አንዳንዶቹ ሪሊ ፖቨርቲ ናቸው ኤቭሪቲንግ ፖቨርቲ የእውነት መኪናኛን ባለጠጋ ያደርገ በሁሉ ነገር ባለጠጋ ተደርጋቸዋል ሲል ቅዱስ መጽሐፍ ኢየሱስ መቶ ግጥም ሲል ዜናን ባለጠጋ ኦሬዲ አንደኛ የፕሮስፔሪቲ ሰባኪ እኔ ነኝ ዊ አር ፕሮስፐርድ ማርጎት በቃ ድሮ በጣም ክሬቭ ማረጋቸው ነገሮች አይ ዶንት ክሬቭ ዘመን ሞር ይሄ ከሌለኝማ ምን ሰው ሆንኩ የሚለው ወስዶታል እንትን ከሌለኝማ እኔ ምን ተዋረድኩ ሰው ነው የሚለው ወስዶታል ኦሬዲ የከበርኩ ሰው አርጎኝ ግጥም ውስጣችን የተነቀለው መኪና አይደለም ውስጣችን የተነቀለው የእግዚአብሔር ክብር ነበር የእግዚአብሔር ክብር ተመለሰ በውስጣችን ሶ ዲዩ ቲንክ ኢምፕረስ ይመስላችኋል እና በኋላ አውሮፕላኑ አውሮፕላን በቃ መቀየር ፈለገ ወደ ተሻለ ወደ ትልቅ ሆና ኢትስ ፋይን ይሄም እኔ አሁን እዛ ውስጥ ገብቼ በንገዛለት ምን አንካለች ግሉ ሰዎች ቢገዙለት ምን አሚል ሰው ምን ምን ችግ አኛ ዝምበር ወንጌል መስበክ ነው እንጂ ሰው በፈቃዱ ለአንድ ሰው ያይሮፕላን እገዛለሁ ካለ ጅንዘ ምን ችግራቸው ግን የሰጣው ጀስቲፊኬሽን በጣም የሚያስገርም ነበር እሱ ነው ያሳቀኝ በጣም እና እግዚአብሔር ተናገረኝ ብሎ ነው እግዚአብሔር ተናገረኝና ልጅ ሆይ አሳፈርከኝ በዚች ከስሜ ጋር አትመጥን ምናም ብሎ ማለት ነው እግዚአብሔር አውሮፕላን ድሮ ያለችው ከሰሜ ጋር በማትመጥን አውሮፕላን እየሄድ ስሜን በጣም ስላስነቀፍክ የተሻለ ከፍ ያለ ነው የሚያስፈልገኝ ብሎ እግዚአብሔር ማለት ነው አውሮፕላን እዚህ ብሎ በቀደም የወደቀው አይነት ማለት ነው እግዚአብሔር እንዴት በፖቨርቲ እንደሚያየው አለምን ስለማናውቅ እኮ ነው እንዴት አድርገ ነው አሁን በሰማይ መሰማይ ምድር ግጥም ያደረገ ሰውዬ ኢምፕሬስ ታደረገዋለ በአውሮፕላን ወይ እንግዲህ የተለያዩ አማልክት እያመለክ እንደሆነ ወይ ዝም ብለን ማውራት ሳይኖርብን አይቀርም ስለሚቀዳ እንዲ እንትናልኩ እ አንድ ጊዜ ጸጉራችንን ለመስተካከል አንድ ቤት ገብተን አንድ ቤት ገብተን ያን ቀን በጣም ያን ቀን በጣም ብዙ ሻማ በርቷል አመት በአል ነገር ነው በየወሩ የሚከበረንትን በጣም ብዙ ሻማ ፈርዶ ነው ያመጣች ሴትዮች ጨምራል ያመጣች ሴትዮች ጨምራል በኋላ ቀኑ እሺ ቀኑ መዳን ያለም ነው እና ታደስ ለመዳን ያለ ብያለ ለመዳን ያለ ከዛ ትጨምራል ያን ምናም ያለት ማለት ነው ከዛ ጓደኛ በጣም አንድ ጎበዝ ጓደኛ እና አሁን እነኚህ ሰው ስለ መዳን ኢምፕረስ ታርጊው የብርሃናት አምላክ ማለት የብርሃናት አምላክ ብርሃናትን የፈጠረ ሻማ ብናንቀለቀለው ብናንቀለቀለው በቢሊዮን እና ቢሊዮን የሚቆጠሩ ፀሐያት አሉት ኦረዲ ባለ ጠግነቱ ስ ላይ ኤስ እግዚአብሔር በምእመን ሀብት ኢምፕረስ የሚሆን ይመስላችኋል እግዚአብሔርን የሚያስደንቅ ምዕመን በሀብቱ የሚያስገርም ምእመን ያለ ይመስላችኋል ኢንፋክት የኢየሱስ አብዛኛው ተከታይ እኔ በዚህም ነገር አሁንም ተሳሳች ከሆነ እናውራ አብዛኛው በአዲስ ኪዳን የኢየሱስ አብዛኛው ተከታይ ህዝቡ የሚባለው ነበር ክላሴ ሌለው ሰው ተመድቦ ተድ ተመድበ መደብ ያጡለትን ህዝቡ ይሉት ነበር ዛን ጊዜ እንደኔ አይነቱ እሱ ነበር ግ ብሎ የሚተል ኖ እያለ አዲስ ኪዳ ም ብሎ የሚተ የኢየሱስ መንግስት የመደብ መንግስት አደለች የክላስ አደለች የቀለም አደለች የስታተስ አደለች ወንጌል ዩኒፋይንግ ነው እና ሊዲያንና ችንገረድ ቁጭ ለ ያደረጋል መንገድ ላይ ወንበር ላይ ቁጭ አልኩ ቢግ ፊሽ አረ እግዚር ፊሽ ብቻ ነው ያለው ሀብት እንዴት ቢግ ያደረጋል ለምን መሰላችሁ የዚህ ዘመን የእናንተን ቻሌንጅ ነው ይሄ እስከ ዛሬ አልነበረም የሚመጣው ዘመን የሚሽን ቻሌንጅ የክላስ ጉዳይ ነው መርጦ የመድረስ ጉዳይ ኦፕረስ ለሆኑ ያለ መድረስ ጉዳይ ለሚበዘበዙ ያለመድረስ መድረስ ለምን ለምን በዘብዛቸው ብቻ የቆመ ወንጌል ወንጌል አይደለም ለሚበዘበዙ የሚደርስ አንዳንድ ቦታ ያለው የምመን አይነት አታገኛትም ችን ሲስተር ስማልባዋን በታገኛትም ምናልባት ምናልባት ከይ ታገኛት አንድ ወንድማችን አዲስ አበባ ተመድቦ ሲሰራ ሲሰራ ቆይቶ ዩኒቨርሲቲ አስተማሪ ነበር አልፈልግም አዲስ አበባን ወደ ቀይሩኝ ወደ ክፍል ሀገር ብሎ ታግሎ ከመንግስት ጋር ወደ ክፍለ ሀገር ለመዛወር እነሱ ራሱ ጥያቄው ግራስ ኪገባቸው ሰው ሁሉ መጥቶ አዲስ አበባ መሆን የሚፈልግ ወደ አልፈልግም ብሎ በኋላ ተሳክቶለት ተሳክቶለት ደስ ስብሎት ከመመለሱ በፊት የሰበከውን የመጨረሻ ስብከት ተካፍዬ ነበር ቀጠና ሁለት ሙሉ ልክ ልካችንን ነግሩን እኔ ወደ ክፍል ሀገር መመለስ የፈለኩት የአዲስ አበባ ክርስቲያን ክላስ በዛ ብሎ አስጠላኝ ነው ብሎ ክርስትና ክርስትና እንኳን ልደት የሚጠራራው አንድ አይነት ግሩፕ አብረ የሚበላው አንድ አይነት ግሩፕ በቤተ ክርስቲያን ኬር የሚደረገው አንድ አይነት ግሩፕ ስማቸውን የማናቃቸው እየተረሱ ተረስተው የሚቀሩበት ወንጌል የጥቂቶች የሆነበት የተወሰነ ክላስ የሆነበት ይሄ የኢየሱስ ኪንግደም አይደለም የኢየሱስ ኪንግደም የሊዲያም ነው የስም አልባም ነው የወታደሩም ነው በሁለተኛው ሚሽነሪ ጆርኒ ቀጥሎ ያለው ተሰሎንቄ ነው እናንተ ራሳችሁ እዩት ሰዓታችን ሄደዋል ካፌ እንዳያመልጣችሁ ምራፍ 17 ላይ ተሰሎንቄ ተሰሎንቄም ሌላ አስደናቂ ከተማ ናት እዛ በእግዚአብሔር ቃል ነው ብዙዎችን ያሸነፏቸው ምራፍ 17 ቁጥር 1 እስከ ላይ አለላችሁ የተሰሎንቄ ከተማ ስትደረስ ማለት ነው እንደ ልማዱ ሄዶ ወንጌልን ሰብኮ ቅዱስ ቃሉን አስተምረው መጣ የመጨረሻውን አንድ ብቻ ጠቆም ብላርጋችሁና የዛሬውን ብንጨርስ ይሻላል የሰከንድ ሚሽነሪ ጆርኒ የሁለተኛው የሚስዮን ጉዞ ሌላው ትልቁ አካል ግን አቴንስ ነው አቴንስ ግሪክ ምራፍ 17 ቁጥር 16 እስከ ይሄን 18 19 ኤፌሶን ናቸው ጣዋት ነገ ነገ በኋላ ትንሽ ግን ይሄን ካየን በጣም ይበቃል የአቴና ደግሞ የፍልስፍና ማከል ነበረች። የአቴና ፍልስፍና ማከል ወደ ሆነች ወደ አቴን ሲሄዱ ከተሰሎንቄ ወጥተው ማለት ነው በተሰሎንቄ አርገው ከተሰሎንቄ ወጥተው በ በኩል አርገው በሪያ እንደውም በጣም የተከፈተ ልብ ያላቸውን ሰዎች አገልግለው ነን መጨረሻ ላይ ጳውሎስ አቴና ቁጭ ብሎ ሲላስንና ጢሞቴዎስን ሲጠብቅ የተከናወነ ነገር ነው ብሪፍ just ለናንተ በጣም ስለሚሄድ ማለት ነው ወንጌል ለመስበክ በቂ የሆነ መገለጥ እግዚአብሔር ሰጥቶናል ሰዎችን ለማሳመን እንዲው ዙሪያ ገባውን መቃኘት ነው እንጂ ኮመን ግራውንድ እግዚአብሔር ሰጥቶናል ወሰዎችን አፍ ለማስከፈት አምሮ ለማስያዝ እግዚአብሔር በቂ መገለጥ ሰጥቶናል ብያምናለን ኦልሞስት ጳውሎስ በአቴና ቁጥር 16 ጀምሮ እስከ 34 ድረስ በጣም ኮንቪንሲንግ የሆነ አርጊመንት ያመጣው ከሎጂክ እና ከተፈጥሮ ነው ተፈጥሮ ራሱ የእግዚአብሔር መናገሪያ መንገድ ነው ሮሜ አንድን ነው የምታዩት እዛ በተፈጠረው የእግዚአብሔር ባህሪ ግልጾ ነው ይታያል በሱ ነው ኮንቪንስ ያደረጋቸው ፈላስፎች ናቸው አሪዮስ ፋጎስ የፍልስፍና ሰዎች ሲወያዩ የሚውሉ ስለ ከተማቸው ጥያቄ የሚጠያየቁ ተራራ ላይ ቁጭ ብለው አዲስ የመጣ ለፍላፊ በመጣ ቁጥር ቁጭ ለው የሚሰሙ የሚያደምጡ የፍልስፍና ሰዎች ነበሩ ያው በቃ እንዴት ያርጌ ልንገራችሁ ወንጌል ይሄ ነው ጳውሎስ ያየውን መጀመሪያ አያቸው ያበሳጨውን እንደምንም ብሎ ብስጭቱን ችሎ ለወንጌል ሲጠቀምበት መጀመሪያ ከተማይቱን ግጥም አርጎ አያት ጠዋት እንዳልነው ጣዋታቶቻቸውን ዞሮ አያቸው ዜማዎቻቸውን ግጥሞቻቸውን አርቶቻቸውን አርቲስቶቻቸው ያቀረቧቸውን አንዳንድ ነገ አርጎ ሲጨርስ ያቀረበው ማለት ነው ሚሽናል ማይንድ ይሄ ነው በቃ ይሄን ይበቃቸዋል ሚሽናል ማይንድ ላለው ሰው ሁልጊዜ ኢንጌጅ የሚያደረግበት ነገር አለ ብቻ አምሮው ይኑረን እንጂ ብቻ ልቡ ይኑረን እንጂ ሚሽና ልብ ላለው ሰው ሁሉ ወንጌል መናገሪያ ነው ሁሉ የግድ መጽሐፍ ቅዱሱን በመግለጥ መጀመር የለብንም መጽሐፍ ቅዱስ ላይ እንዳፕ እናደርጋለን ኢየሱስ ላይ እንዳፕ እናደርጋለን ግን የግድ መጽሐፉ መገለጥ የለበትም ሚሽና ልብ ላለው ሰው መሳሪያው በዙሪያ አለ ማየት አቅቶን ነው እንጂ የጳውሎስ መሳሪያ ከተማዊቱን እየዞረ ሲያይ ጣዖት መሞላቱን ተመለከተ ይላል ቁጥር 16 አቲቲዩዱ መንፈሱ ተበሳጨበት ይላል ኢየሱስ ክርስቶስ ምናሚ አለ ውስጡ ስፒሪት ወዝ ትራብልድ በጣም ሲያያቸው እነኛን ጣዖታት በጣዖታትና በመናፈስ ሙልት ያለ ግን ሲያወራቸው ዳና ናቸው ምን ደግሞ የምትለው ነገር አለ አንተ ለፍላፊ አዲስ አማልክት ነገር መታወራ ተመስላል እስቲ ንገረን ኦ ቁጥር 22 ያ ጤና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታል አምቲ ለካ አማልክት ፈሪዎች አክባሪዎች ናቸው አፕሪሺየሽን ነው የሚመስለው ስታዩ የምታመልኩትን እየተመለከትኩ ሳልፍ ለካ የዞረ የዞረ ሲያይ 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 የንትና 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 ተብሎ አንዱ ግን መጨረሻ ላይ የቀረ ካለ አይነት ለማይታወቀ ደግሞ አምላክ ስለሱ ልንገራችሁ ብሎ ማለት አየው ለማይታወቀው ስለሱ ሳታውቁ የምታመልኩትን እኔ ነግራችኋለሁ ብሎ ከዛ ተመልከቱ ወገኖች ሚሽናል ማይንድ ላለው ሰው ጨርሳል ዝም ብዬ ጠረጥራለሁ አይ ጥሩ ነው አንድ ሰዓት አለህ ነው አብሸት ልስን ሚዚዮናዊ አእምሮና ልብ እግዚአብሔር ይስጣችሁ መሳሪያው በእጃችን እኮ በጣም አለ በጣም እና ያደረገው የተፈጥሮን መሳሪያ ነው የማይታየው አምላክ እሱን ልንገራችሁ ይህን አለሙን የፈጠረው ሰማይ ምድሩን የፈጠረው ወራትን እንትን የሚያፈራርቀው እንትን የሚያደርገው ከተፈጥሮ ተነስቶ ወደ እግዚአብሔር ቃል ሄዶ ኢየሱስ ጋር አድርሶ አሁን ደግሞ እግዚአብሔር ቀን ቀጥሯዋል አፖይንት ባረገው መሲህ ዓለም ላይ ለመፍረድ እግዚአብሔር ቀን ቀጥሯዋል እሱን መሲህ ተቀበሉ ብሎ የሰበከበት ማለት ነው እና አንዳንድ ሰዎች የጳውሎስን የአቴንስ አገልግሎት ፍሬቢስ ያደርጉታል እና ምን ይላሉ እንዲያውም ድንቅና ታምር ስለሌለው አልሰራም የሚለውን አንዳንድ የተአምራት ፍቅረኞች ቆሮንቶስ ሲሄድ ድንቅና ታምር ስለሆነ ቆሮንቶስ አለ ተሰሎንቄ ላይም ማለ እንት ላይ ተሰሎንቄ እንኳን የለም ለነገሩ አንዳንዶቹ ከተሞች ፊልፒስዩስ ላይ አጋንንት ስለወጣ አለ አጋኔ ስለአልወጣ አቴንስ በፍልስፍና ተከራክሮ ምንም አይ ቲንክ የእንትና ሀሳብ ይሄ አይመስለኝም ሪዛልት ለእግዚአብሔር ነው ሁልጊዜ እኛ ውጤት መዛኛ አይደለን በአንድ ቦታ እግዚአብሔር ምን ሰራ እግዚአብሔር ብቻ ነው የሚያውቀው እኛ ምስክር ሁኑ ነው እንጂ ውጤት መዝኑ አልተባልን በአቴንስ ምስክር ሆነ ጳውሎስ ምስክር ሆነ ምን አረጋ ያላችሁ እንደሆነ ቁጥር 32 እስከ 34 አለላችሁ ውጤቱ አንዳንዶች አፌዙበት ይላል እኩሌቶቹ አፌዙበት እኩሌቶቹ ሁለተኛን ሰማhallen ተመለሰና እ አሉት ሶ ይሄ ኮትልቁ ፍሩት እኮ ነው እኩሌቶቹ ግን አንዳንዶች ያውም ወንዶች ተባብረው ሚስቶቻቸውን ኢንፍሉዌንስ እንደሚያደርጉ ተረጥራሉ ተባብረው አመኑ ይላል ሶ ያሾፉ አሉ ስኬፕቲክስ አሉ የተጠራጠሩ ደግመን እንስማለን ያሉ ን ተባብረው ያመኑ አሉ ከዚህ በላይ ፍሬ ምን አለ የግድ እኮ መገንደስ እና መሰበር የለበትም ኮርስ አንስማህ ሁለተኛ ብለው ያሾፉበት አለ ፉሊሽነስ ያሉአሉ ምክንያቱም ለግሪካውያን የመስቀሉ ነገር ፉሊሽነስ ነው ፍልስፍናና ጥበብ ነው የሚፈልጉት እነሱ ያሾፉ አሉ ፉሊሽነስ ነው ያሉት አሉ ኮንሲደሬት የሆኑ አሉ ተመልሰን ሌላ ጊዜ እንሰማለን ያሉት አሉ ግን ደግሞ ተሰባስበው ደግሞ ያመኑ ሰዎች አሉ ምንድን ነው የዚህ ፍሬ ሚስጥር ምንድን ነው ያላችሁ እንደሆነ ወንጌል ዝም ብሎ የወንጌል ልብ ካለን ጳውሎስ የወንጌል ልብ ካለን መስበኪያ መንገዱ ብዙ ነው የሚለውን የሚያሳየን ይሆናል እግዚአብሔር ሚሽናሊ ኢንጌጅ የሚያደርግ ልብን እግዚአብሔር ይስጣችሁ አሜን እግዚአብሔር ለምስክርነት ጠርቶናል እግዚአብሔር ምስክሮች እንድንሆን ጠርቶናል እግዚአብሔር ለምስክር አርጎ ሲጠራን እግዚአብሔር ለምስክር ቦታ ስንሄድ የሚሰራበት ስትራቴጂ ይለያያል እንጂ እግዚአብሔር ዙሪያ ገባውን ብንቃኝ እግዚአብሔር በደካሞች የሚጠቀም አምላክ ነው ሁሉን ታርጌት ያደረገ ለሁሉ ክፍት የሆነ ሁሉን የሚያቅፍ ሁሉን ለመድረስ እንደነ ጳውሎስ የጨከነ መንፈስ እግዚአብሔር ይስጣችሁ የሀያ አንደኛው መቶ ክፍለ ዘመን የሚስዮን የሚመስል የእንቅስቃሴና ፍልስፍናው እንዳያገኛችሁ ተጠንቀቁ ቶኒፈር ሴንቸሪ ምርጥ ምርጡን የሚል አስተሳሰብ አለው ምርጥ ምርጥ የለውም እግዚአብሔር ምርጥ የሚባል የለ አንድ ምርጥ ነው ያለው እሱም በሰማይ ነው ምርጥ ምርጥ የለውም ሁላችን ኃጢአተኞች ነን ያለ ሶሻል ክላስ ያለ ዲስክሪሚኔሽን ሰውን የሚደርስ ሰው እግዚአብሔር ያርጋችሁ በጣም የድሮዎቹ ሚስዮናዊያን ናት ሴንችሪ ሚሽነሪስ አንዱ ጀግንነታቸው ይሄ ነበር ወንጌል ወዳልተደረሰው አይካሄድበትም ወባ ይጨርሳል ወደሚባለው መጡ ወንጌል ሰበኩ እኛን ሁሉ አፈሩ ና በዚህ ጀግንነትና በዚህ ቁርጠኝነት እግዚአብሔር ያስታጥቃችሁ